ታስበውና ስለዚህ እግዚአብሔር ምን በለው ጠብቀው ማለት ነው። ተስፋ አድርገው ቀጥሎስ ምንድን ያለው በርታ፣ ወገብህን ታጠቅ ማለት ነው። ወገኖች የክርስትና ተዝረክርከን የምንኖረው ህይወት አይደለም። እንደውም በሌላ ቦታ መጽሐፍ ቅዱስ ምን ይላል? ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫንተው ይቆሙ፣ የመዳንን ራስ ቆ ህይወትንም ሰይፍ ያዙ። በሃይማኖት ዝና ወገባችሁን ታጠቁ ነው የሚለው። ልንታጠቅ ይገባል በእውነት። ምክንያቱም ክርስትና ኳስ ሜዳ ሳይሆን ክርስትና ጦር ሜዳ ነውና። ስለዚህ ምን አለ? በርታ፣ ልብህም ይጽና፣ አትፍረክረክ፣ የሐሳብ ምንዝርና አይቅጠም፣ በአምላክ ላይ ሌላ አትደርብበት። አዎ ልብህ ይጽና ወገኖች፣ የክርስትና ጽናት ይፈልጋል። ክርስትና ቁርስ እንደመብላ ክርስትና እንደው ምሳ እንደመብላ ሂዶ ስራ እንደመግባት ቀላል አይደለም። ቁርስ ለመብላ ምሳ ለመብላ ስራ ሂዶ ለመስራት ምን ፈተና አለው ወገኖች? በክርስትና ህይወት ውስጥ ግን ስንኖር ፈተናው ብዙ ነው፣ መከራው ብዙ ነው፣ መስቀሉ ብዙ ነው። በመጨረሻ ምን ብሎ ነው የሚዘጋው? እግዚአብሔርን ተስፋ አድርግ ይላል። ከላይ ሲጀምር እግዚአብሔር ብርሃኔና መድኃኒቴ ነው ብሎ በብርሃን ጀመረ። ቃሉን ደግሞ ሲያስር በተስፋ አሰራያቸው። ስለዚህ እግዚአብሔር ብርሃናችን ይሁን። በአንዳንድ የፀሐይ ብርሃን በማይወጣበት ሀገር ብዙ ሰዎች ራሳቸውን ያጠፋሉ፣ ተስፋ እየቆረጡ። ብርሃን የተስፋ ምንጭ ነው። እግዚአብሔርም ብርሃን ሲሆንን ወገኖች በተስፋ እንሞላለን። ነገን ላናይ እንችላለን፣ ግን እግዚአብሔርን ካየ እሱ ነገን ያይልናል። ስለዚህ ወገኖች በተስፋ እንድንኖር እግዚአብሔር ሁላችንም ይርዳል። ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ፣ በበደል ምረክሽኝ ሳለው እንድጸጸት ይቺን ቀን ተሰጠ። በበደል ምረክሽኝ ሳለው እንድጸጸት ይቺን ቀን ተሰጠ። ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ፣ በበደል ምረክሽኝ ሳለው እንደ ጸጸት ይችን ቀን ተሰጠ። በበደል ምረክሽኝ ሳለው እንደ ጸጸት ይችን ቀን ተሰጠ። እስካሁን በደልኩ ኃጢአትን ፈጸምኩ፣ ካንተ ተለይቼ ያለ ሕግ ተጓዝኩ። ዛሬ ግን አምላኬ አንተ ፈቅደልኝ ሕይወትን እንዳገኝ ከቤት አቆምከ። ይህችን ሰዓት ለእኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ፣ በበደል ምረክሽኝ ሳለው እንደ ጸጸት ይችን ቀን ተሰጠ። በበደል ምረክሽኝ ሳለው እንደ ጸጸት ይችን ቀን ተሰጠ። ዓለም ስቅበዘበዝ ከቅፍ ወጥቼ በከንቱ ስባዝን ካንተ ተለይቼ፣ በደሌን ሳታስብ በፍቅር ጠራኸኝ፣ እጅህን ዘርግተኝ ልጄ ሆይ ና አልከኝ። ይህችን ሰዓት ለኔ ሰጠኝ
አምላኬ ሆይ እጅግ ብትወደኝ በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት በተወደደ ቀን ሰማሁ ስትል በመዳንም ሰዓት ይኸው ረዳህ ካንተ ጋር ልኖር ከቤት ትከለኝ ደግሜ እንዳልጠፋ በፍቅርህ ስር ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት እንባን የምታብ ዝና ስትለኛል ቃል ኪዳኖ ለኔ መድኃኒት ሆኖኛል ከጥፋት ከውርቀት ከኃጢአት ጎዳና ድንግል ጠበቀችኝ እናቴ ነችና ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት ይህችን ሰዓት ለኔ ሰጠኝ አምላኬ ሆይ እጅግ ብትወደኝ በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት በበደል ምረክሽኝ ሳለው እንድጸጸት ይችን ቀደስት